ደረጃ ጎሎችን የሚያስቆጥሩ አይነት አይደል። ማፊያ ቅድም ያልከው ሪከርድ ነው የሚያሳይ። ሮቤል ተክለ ሚካኤል በረጅሙ ጎል አስገራሚና አስደናቂ ጎል ከመሃል ሜዳ በረጅሙ የግብ ጠባቂው ምን ተስኖታ ነው መውጣትን ተከትሎ ማንም ያላሰበውን ጎል ሮቤል ተክለ ሚካኤል ኤርትራዊው አማካይ ከምንም ወደ ጎል እጅግ አስገራሚ ግሩም እይታ ነው። ኳሱን ተቆጣጠረ። በኢትዮጵያ ፕሪሚየር ሊግ እንደዚህ አይነት ጎሎች ካየው በጣም ብዙ ዓመታት አልፈዋል። ከመሃል ሜዳ የግብ ጠባቂ ምንተስኖት መውጣት ተመልክቶ ነው ድንቀት ጎል ያስቆጠረው። እይታው ተመልከት፣ ምንተስኖት መውጣቱን ያውቃል። ከመሃል ሜዳ በጣም በአስደናቂ ሁኔታ ነው ጎል ያስቆጠረው። ሰይድ በኢትዮጵያ ፕሪሚየር ሊግ ገና ወደፊት ለበርካታ ዓመታት የምንመለከተው በጣም ድንቅ ጎል ነው። ዛሬ እንቅስቃሴ በሙሉ ድንቅ ነበር። ይሄ ድንቅ ጎል የሚገባው ይመስለኛል። ሰይድ በጣም በጣም አማካዩን ከማድነቅ ውጪ ምንም ማድረግ አይችልም። በጣም በጣም ሴት የሮቤል ምናልባት ያለንን ጥርጥር ጎል ኦፍ ዘ ሲዝን ወይም የአመቱ ምርጥ ጎል ኮንቴንደር ብቻ ሳይሆን አሸናፊ መሆን የምችል እጅግ በጣም አስደናቂ ጎል ነው ያስቆጠረው። ደረጃ ጎሎችን የሚያስቆጥሩ አይነት አይደል። ማፊያ ቅድም ያልከው ሪከርድ ነው የሚያሳይ። ሮቤል ተክለ ሚካኤል በረጅሙ ጎል ከመሃል ሜዳ በረጅሙ የግብ ጠባቂው ምን ተስኖታ ነው መውጣትን ተከትሎ ማንም ያላሰበውን ጎል ሮቤል ተክለ ሚካኤል ኤርትራዊው አማካይ ከምንም ወደ ጎል እጅግ አስገራሚ ግሩም እይታ ነው። ኳሱን ተቆጣጠረ። በኢትዮጵያ ፕሪሚየር ሊግ እንደዚህ አይነት ጎሎች ካየው በጣም ብዙ ዓመታት አልፈዋል። ከመሃል ሜዳ የግብ ጠባቂ ምንተስኖት መውጣት ተመልክቶ ነው ድንቀት ጎል ያስቆጠረው። እይታው ተመልከት፣ ምንተስኖት መውጣቱን ያውቃል። ከመሃል ሜዳ በጣም በአስደናቂ ሁኔታ ነው ጎል ያስቆጠረው። ሰይድ በኢትዮጵያ ፕሪሚየር ሊግ ገና ወደፊት ለበርካታ ዓመታት የምንመለከተው በጣም ድንቅ ጎል ነው። ዛሬ እንቅስቃሴ በሙሉ ድንቅ ነበር። ይሄ ድንቅ ጎል የሚገባው ይመስለኛል። ሰይድ በጣም በጣም አስገራሚ ጎል ምንተስኖት ሊያደርግ ነው የወጣው ሰይድ አማካዩን ከማድነቅ ውጪ ምንም ማድረግ አይችልም። በጣም በጣም ሴት የሮቤል ምናልባት ያለንን ጥርጥር ጎል ኦፍ ዘ ሲዝን ወይም የአመቱ ምርጥ ጎል ኮንቴንደር ብቻ ሳይሆን አሸናፊ መሆን የምችል እጅግ በጣም አስደናቂ ጎል ነው ያስቆጠረው።